ጤና ስጥልን የተከበራችሁ ተመልካቾቻችን ይህ ፕራይም ሚዲያ ነው ከፕራይም ሚዲያ ወቅታዊ የተሰኘውን ፕሮግራማችንን ጀምረናል ዛሬ በኢትዮጵያና በሱዳን የድንበር ውዝግብ ላይ ትኩረት እናደርጋለን ከኛ ጋር ቆይታ የሚያደርጉት እንግዳችን አምባሳደር ኢብራሂም እድሪስ ናቸው አምባሳደር ኢብራሂም እድሪስ የኢትዮ ሱዳን የድንበር ኮሚሽን አባል ናቸው እንዲሁም ደግሞ በድንበርና ድንበር ተሻጋሪ ሐብቶች በውጭ ጉዳይ ሚኒስቴር የሚኒስትሩ አማካሪ ናቸው ከኛ ጋር ቆይታ አድርጉ አምባሳደር ፈቃደኛ ስለሆኑ አመሰግናለሁ እኔም አመሰግናለሁ ጥሩ አምባሳደር ያው ሁላችን እንደምናውቀው የዚህ ሱዳን እና የኢትዮጵያ ድንበር ጉዳይ ዛሬም ድረስ ልባት አላገኘምና ችግሩ ከመፈጠሩ በፊት በዚህ በድንበር ጉዳይ የነበረው ውይይት ወይም ደግሞ ችግሩን ከመፍታት አንፃር የተሰራው ስራ እስከምን ደርሶ ነበር? ናልባት ይህንን ጉዳይ በዚህ ላይ ማብራሪያ ለመስጠት ትንሽ ወደ ኋላ ወደ ታሪክ መሄድ ያስፈልገናል። እንግሊዞች ሱዳኖችን ወክለው ሱዳን ቅኝ ገዢ በነበረችበት ወቅት አጼ ሚኒሊክ የኢትዮጵያ ንጉሠ ነገሥት በነበሩበት ወቅት በ1902 ዓመተ ምህረት አንድ ስምምነት ተፈረመ በሁለቱ አገሮች መካከል ማለት ነው። ይህ ስምምነት የዴሊሚቴሽን የወረቀት ላይ ስምምነት ነው በወረቀት ዴሊሚቴሽን ስምምነት ከተፈረመ በኋላ በአመቱ አንድ የእንግሊዝ መኮንን ሻለቃ ጎይን የሚባል ሰው ድንበሩን ለማካለል በመሬት ላይ ለማካለል ከእንግሊዝ መንግስት ይሄ ተልኮ ይመጣና በኢትዮጵያ በኩል የእንግሊዝ መንግስት የኢትዮጵያ በኩል በዚህ ጉዳይ ላይ እንዲሳተፍ ጥያቄ በወቅቱ አቅርቦ ስለነበር የኢትዮጵያ መንግስት ኢትዮጵያን የሚወክል ኤክስፐርቶች በአካባቢው አላከም። በመሆኑም የእንግሊዝ ይሄ ተወካይ የሆነው ሻለቃ ጎየን የሚባለው ብቻውን የኢትዮጵያን ውክልና ሳያገኝ ከአጼ ምኒልክ ፈቃድ ሳያገኝ ይህንን መስመር ዲማርኬት ያደርጋል ማለት በ1902 የወጣውን የተደረገውን ስምምነት በመሬት ላይ በ9 ወር ያህል ጊዜ ስንት ሺህ ኪሎ ሜትር በወቅቱ 1600 ኪሎ ሜትር ነው አሁን ደቡብ ሱዳን ያለው ቦታ በዚህ በሱዳን አንድ እንደነበሩ ማለት ነው ስለዚህ ሰፊ ቦታ ስለነበር ይሄንን ባጭር ጊዜ ውስጥ ዲማርኬት አደረኩኝ ብሎ ይህንን ስምምን ይህንን ዲማርኬሽን ሐሳብ ያቀርባል በኢትዮጵያ መንግስት በኩል ተቀባይነት ሳያገኝ ይቀራል አንደኛ ኢትዮጵያ ያልተወከለችበት ነው ኢትዮጵያ ተወካዮች የሉም ከኢትዮጵያ መንግስት በኩል ፈቃድ አልተሰጠውም ስለዚህ ዩኒላተራል ይሄ ብቸኝነት በአንድ ወገን የተደረገ በመሆኑ ኢትዮጵያ ሳትቀበለው ቀርታለች እንደገና በ1907 ዓመተ ምህረት እንግዲህ ቦርደሩ በጣም ሰፊ ስለሆነ ረጅም ስለሆነ የታችኛውን አሁን አብዛኛው በደቡብ ሱዳንና በኢትዮጵያ መካከል ያለው በቀደም ሲል በሱዳን ውስጥ የነበረን በመሆኑ እነዚህን ሁለት ክፍሎች ማለት ነው የድንበሩ ክፍሎች አንዱ በ1902 እና በ1907 ሁለት ስምምነቶች ናቸው የተደረጉት ስለዚህ ሁለቱንም ዲማርኬት ያደረገው በመሬት ላይ መስመር ለማስመር ያደረገው ሙከራው የተደረገው ጥረት የተደረገው በዚህ ጉየን ሻለቃ ጉየን የሚባል ነበርና ያለ ኢትዮጵያም ተሳትፎም ስለነበረ ተቀባይነት ሳያገኝ ቀርቷል ይሄ ጉዳይ ለረጅም ጊዜ ሲንከባለል ቆይቶ በየጊዜም ተቃውሞዎችን በኢትዮጵያ በኩል ሲገልጹ ቆይተዋል በዚህ ላይ በተለይ ሱዳን ነጻ ከወጣች በኋላ በ60ዎቹ በ1960ዎቹ ይሁን ማውራው ቀኖቹን መጠቀመው እንደ አውሮፓ አቆጣጥር ነው በዛን ጊዜ የነበረው ሁለቱ አገሮች መካከል ከባውን ከድንበር ጋር ተያይዞ ብዙ ውዝግብም ነበር ብዙ ክርክርም ነበር ኢትዮጵያ የጉየንን መስመር ጉየን ያሰመረውን መስመር አልቀበልም
እኔን አይወክለኝም የኢትዮጵያን ጥቅም ማከብር ነው ችግር የሚፈጠር ነው በኢትዮጵያ ላይ ባያዝ ይሆነ ነው ለሱዳን ያደላ ነው የኢትዮጵያን መሬት ለሱዳን አሳልፎ የሰጠ ጥረት ነው ሙከራ ነው የሚል ምክንያቶችን በማቅረብ ሳንቀበለው በኢትዮጵያ በኩል ተቀባይነት ሳያገኝ ቆይቷል በተለይ በ1960ዎቹ ውስጥ ከፍተኛ ውዝግብ ነበር በሁለቱ አገሮች ውስጥ ግን ቀስ በቀስ ይህንን ችግር ለመፍታት ሁለቱ ወገኖች ከስር ተስማሙ አንድ ተጨማሪ ስምምነት እንስማማና በዛ ስምምነት መሰረት የባውንደሪውን ችግር እንፍታ የሚል ከመግባባት ላይ ደረሱና እንደ አውሮፓ አቆጣጠር ጁላይ 18 ቀን 1972 ዓ.ም ተመረተ ኤክስቼንጅ ኦፍ ኖት የሚባል ተፈረመ ይሄ ደብዳቤ በኢንተርናሽናል ህግ ላይ ደብዳቤዎች እንደ ስምምነት ይሆናሉ አንድ ወገን ደብዳቤ ይጽፋል ደብዳቤው እንዲ ብሎ ደንቦችን ዘርዝሮ በዚህ ተስማማለህ ወይ ብሎ ደብዳቤ ይጽፍለታል በዛን ጊዜ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ይሄን ደብዳቤ ለሱዳኑ አቻቸው ይልካሉ ያንኑ ደብዳቤ ተቀብየዋለሁ ሐሳቡን ተቀብየዋለሁ የነዚህ የሁለቱ ደብዳቤዎች የማስተዋሻለውውት ኤክስቼንጅ ኦፍ ኖት ይባላሉ ግን የሁለቱ ደብዳቤዎች ውጤት ነው ማስተዋሻለውውት የሚባለው እነዚህ ሁለቱ ደብዳቤዎች በልውውጥ ሂደት ውስጥ እንደ አንድ ስምምነት ይሄ በኢንተርናሽናል ህግ አንድ ራሱ የቻለ ስምምነት ነው ይሄ ስምምነት ተደርጎ ነበርና በወቅቱ 1972 ዓመተ ምህረት ያው በዛ መልክ ስምምነቱ በሁለቱ አገሮች መካከል ይካሄዳል በምን ዙሪያ ነው የተስማሙት የዛን ጊዜ ይሄዚህ በዚህ ስምምነት ውስጥ ድንበሩን ጋር በተያያዘ ነው ከድንበሩ ውዝግብ በተለይ የኢትዮጵያን ቅሬታ አኮሞዴት ለማድረግ ነው የኢትዮጵያንም ቅሬታ ምላሽ ለመስጠትም የተደረገ ስምምነት ነው ይሄ ምክንያቱም ኢትዮጵያ የጎየንን መስመር የጎየን የተባለው ሻለቃ ጎየንን መስመር አልቀበለውም አይወክለኝም ኢንተረስት ጥቅሜንም ከግምት ይወሰድ አይደለም በሚል ስትቃወም ቆይታለች ያንን ሲያወዛግብ የነበረው ስለሆነ እንግዲህ እንዴት አድርገን እንፍታውና ያንን ያለፈውን በምን አይነት መንገድ እንፍታና ችግሩ የድንበሩን ችግር መፍትሄ እናገኝለት የሚል ስምምነት በመደረሰው ነው 1972 እንደ አውሮፓ አቆጣጠር የወጣው የዚህ ደብዳቤዎች ልውውጥ ኤክስቼንጅ ኦፍ ኖት የምንለው ጥሩ አምባሳደር እዚህ ጋር አጽንኦት እንድሰጠው ስለምፈልገው የዚህ የቻርልስ ጉይን የድንበር መስመር ማስቀመጥና በኢትዮጵያ በኩል ያለውን ሐሳብ ያለመቀበል አሁን ያለውን የኢትዮጵያና የሱዳን ድንበር የሚባለው ላይ ሳይሆን ያለው ራሱ አንግሎ ኢትዮጵያን ካርታ የሚባለው ላይ ነው የሚታየው ይባላል። ይህ ራሱ ለኢትዮጵያ አንድ የመከራከሪያ ሐሳብ ሊሆን ይችላል ወይም ደግሞ ለማሳመን ይጠቅማታል። በነገራችን ላይ ራሱ ካርታውም ላይ ችግርም ነበርኩ። ያንን ካርታ መሰረት በማድረግ ያሰምራዋል በመሬት ላይ ያሰምራዋል። አሁን በሚያሰምርበትም ጊዜ ከፍተኛ ቅሬታ ኢትዮጵያ ነበራት። አንደኛ አይወክለኝም ይሄ ሰው የኢትዮጵያ ተወካዮች እዚህ ውስጥ አልተካተቱም የሉም ፈቃድም አልሰጠነውም ፐርሚሽን ኦቶራይዜሽንም አልሰጠነውም ራሱ ብዙ ችግሮች ያሉበት ስለሆነ ካርታውም ላይ ጎየን መስመር ጎየን የጎየንም ስራ ላይ ያከናወነውም ተግባር ላይ ችግር ስላለ ኢትዮጵያን አይወክልም አንቀበልም የሚል በኢትዮጵያ በኩል ከፍተኛ የሆነ ክርክር ቀርቦ ነበር። ግን አደንዶ በመጨረሻ መስመር አለ ማለቴ ድንበር መኖር መቻል አለበት ይሄን እንዴት እናደርገው በሚል በሚከራከሩበት ወቅት እሺ የኢትዮጵያን ቅሬታዎች መፍታት የሚችል በሚችል መልኩ ተደራድረው የ1972ን ለመፍታት ተስማሙ። ስለዚህ 1972 የተመሰረተው ባለፉት ቀደም ሲል በነበሩት ስምምነቶች ላይ ነው። አንደኛ ኢትዮጵያ እንግዲህ የኢትዮጵያ ቅሬታዎች ግልጽ ሆኖ ለሱዳን ኮሚኒኬት በወቅቱ ተላልፈው ተረድቶታል የሱዳን በወቅቱ የሱዳን መንግስት። ይህን ችግር መሰረት በማድረግ የባውንድ የድንበሩን ጉዳይ እንፍታ ነው የተስማሙት። ይህ ከሆነ ዘንድ ይሄ ስምምነቱ ይሄ ነው። ሁለት ደብዳቤ ናት። ሁለት ገጽ ደብዳቤ በኢትዮጵያ በኩል ተጻፈ። ዶክተር መናሲ ኃይሌ ምንሱር ካሊድ
የሚባሉት ደግሞ የሱዳን የውጭ ጉዳይ ሚኒስቴር ያንን ደብዳቤ መልስ ሰጡት ተቀብየዋለሁ ብለው ደብዳቤውን መልስ ሰጡ። ይሄ ነው ስምምነት። እዚህ ስምምነት ውስጥ ግልጽ የሆኑ ጉዳዮች አሉ የተመለከቱ ሊታቀፉ ማለት ነው በስምምነቱ ውስጥ በዚህ በስምምነቱ ውስጥ በሌላ አነጋገር ይሄ ስምምነት የ1902ቱንና የ1903ቱን የጎየን መስመር የሚያሻሽል ስምምነት ነው። ይሄ ከሰብ በተመሳሳይ ጉዳይ ላይ ሰብስኩዌንት አግሪመንት የምንለው ቀጣይ በኋላ የመጣ ስምምነት ስለሆነ እዚህ ውስጥ ምን ብዙ በኢትዮጵያ በኩል መጀመሪያ ከዚህ ድብዳቤው የቀረበው በኢትዮጵያ በኩል ነው። ይሄ ድብዳቤ እንዲሁም ብሎ በኢትዮጵያ በኩል ቀረበ። ከዚህ ስጋቷን ከግምት በመውሰድ ያንን ድብዳቤ እነሱ አይተው በህን ድብዳቤ ተቀብለናል ብሎ ይጽፋሉ። ያንን ድብዳቤ ነው ፈርመው የሚልኩት። ግን የተለያየ ድብዳቤ የተለያየ ፊርማ የነዚህ የሁለቱን ኤክስቼንጅ ኦፍ ኖት የምንለው እዚህ ውስጥ ገብተን በመናይበት ጊዜ ኢንትረስቲንግ የሆኑ ነጥቦች አሉ። ምን እንደናቸው? አንደኛ የኢትዮጵያን ቅሬታ በአንድ ወይም በሌላ መንገድ ስምምነቱ ያሳያል። ኢትዮጵያ የቀድሞቹን ስምምነቶች የምትቀበለው በዚህ ኮንዲሽን ነው በሚል መልኩ ቅሬታ እንዳላት የሚያሳይ ነው ይሄ ስምምነት። ይሄ አንዱ ነው። ሁለተኛ የባውንደሪ ችግር ስላለባቸው ባውንደሪው ራሱ መስመሩ ላይ በትሪቲውም ላይ በጎይንም ስራ ላይ ችግሮች ስላሉ እነዚህን ችግሮች መፈታት አለባቸው የሚል ነው። ሁለት እዚህ ላይ ምንድን ነው ያደረገው? ባውንደሪውን በሁለት ከፍሎታል። ይሄ ምንድን ነው? ኖርዝ ማውንት ዳግላሽ የሚባል ቦታ አለ፣ ተራራ አለ። ከተራራው በስተ ሰሜን እና ከተራራው በስተ ደቡብ በሚል መልክ ከፍሎ ከተራራው በስተ ደቡብ ያለው በስተ ደቡብ ያለውን አካባቢ ጉዳዮች ችግሮቹን መፍታት ያሉ የድንበር ምክንያቱም መስመሩ በሚሄድበት ጊዜ መሆን በሚገባበት ቦታ አይደለም የሄደው። ወደ ኢትዮጵያ ግዛት ውስጥ ተገብቶ ነው መስመሩ የተሰመረው። ተራሮች አሉ፣ በዛ አካባቢ ትላልቅ ተራሮች አሉ። እነዚህን አራት ተራሮች መሀል በአናታቸው ላይ መሄድ ሲችል ወደ ኢትዮጵያ ስንት ኪሎ ሜትር ተገብቶ ነው? 3 ኪሎ ሜትር ተገብቶ ነው የተሰመረው። እነዚህ ውድ አካባቢዎች ናቸው፣ ስትራቴጂክ ቦታዎች ናቸው። እነዚህ ተራሮች በመሀል በአናታቸው ላይ መሄድ ነበረበት። የእንትኑም ስህተት፣ የትሪቲውም ስህተት፣ በኋላ ጎይንም የደገመው ስህተት፣ ይህንን እናስተካክላለን በሚል ማይነር ነሄ ማይነር ነው ማይነር ስህተት ተብሎ ተቀምጧል በዚህ በስምምነት ውስጥ። ይሄ አንዱ ነው። ደቡብ በዳግሊሽ ተራራ ደቡብ ያለው አካባቢ ነው። ከዳግሊሽ ተራራ ወደ ሰሜን ያለውን በተመለከተ ደግሞ እሱን ደግሞ በተለየ መልክ እናየዋለን፣ ኮሚቴ አቋቁመን መፍትሄ እንፈታለን በሚል ለማንኛውም በሁለት አቅጣጫ ችግሩን ለመፍታት ተስማምተዋል። ይሄ በስምምነቱ ውስጥ የ1972 ላይ ያለፉትን ስህተቶች ለማረም ነው። ሌላው ያለው ሁኔታው እንዳለ ይጠበቅ ነው። በዛ ውስጥ ገበሬዎች አሉ። መሬት ላይ ያለው ነባራዊ ሁኔታ መጠበቅ አለበት፣ መነካት የለበትም። አይደንቲፊኬሽን ኤንድ ሪኮርድ ዲፋክቶ ሆልዲንጎች የያዙት እዛ ላይ ያሉ ሰዎች የሰፈሩ ሰዎች እንዳሉ የእነሱን ዲፋይን እና እንጠብቅ ቁጥር ማለት ማነት ድርጅት ሰርድ ሆነው ተለይተው ሪኮርድ ተደርጎ ይቀመጥ የሚል ነው። ይሄ ሶስተኛው ነው። አራተኛው ስታተስኮ ይጠበቅ ነው። እኒህ ሰዎች ባሉበት ቦታ ይህ አካባቢ አሁን ያለው ሁኔታ እንዳለ እንዳይታወክ እንዳይረበሽ ሁለቱም ሀገሮች ማክበር አለባቸው ይላል። ይሄ አራተኛው ነው። አምስተኛ ችግሩን እናጥናው። የነዚህን ሁኔታዎችን ችግሩን አጥንተን ወንድማዊ የሆነ አሚካብል ሶሉሽን የሚያስማማ መፍትሄ ለማግኘት እንሞክር። ይሄ አምስተኛው ነው። ስድስተኛው ይህንን ለመስራት የሚያካሄድ ደግሞ ስፔሻል ኮሚቴ ልዩ ኮሚቴ እናቋቁም ነው። እነዚህ ስድስቱ ዋና ዋና ነጥቦች ናቸው በዚህ በስምምነት ውስጥ የተካተቱት። ይህንን ለማድረግ ብዙ ስራዎች ተሰርተዋል።
በ1972 ዓመተ ምህረት ስምምነት በሁለቱ አገሮች በዚህ በኤክስቼንጅ ኦፍ ኖቱ አማካኝነት ቢደረግም ችግሩ ግን በወቅቱ የነበሩ በሁለቱ አገሮች የጸጥታ የሰላም የጸጥታ ጉዳዮች በሱዳንም በኢትዮጵያም ይሄ መተግበር የጀመረው ከ2001 በኋላ ነው። ምክንያቱም በ2001 ኮሚቴዎች ተቋቁመዋል። የባውንደሪ ኮሚሽን የሚባል አንድ፣ የባውንደሪ ቴክኒክ ኮሚሽን የሚባል ሁለት፣ የልዩ ኮሚቴ የሚባል ስፔሻል ኮሚቴ። እነዚህ ጆይንት ይሄ እያንዳንዱ ሀገር የራሱ ኮሚቴ አለ። እነዛ ኮሚቴዎቹ እየተጣመሩ ጆይንት ባውንደሪ ኮሚሽን፣ ጆይንት ቴክኒካል ባውንደሪ ኮሚሽን፣ ጆይንት ስፔሻል ኮሚሽን የሚባሉ ኮሚሽኖች ይቋቋማሉ። እነዚህ ስራ ይጀምራሉ። ይሄ በ2001 ዓመተ ምህረት ነው ስራቸውን ይጀምራሉ። ከዚያ በመቀጠልም በተለያዩ ጊዜ ስብሰባዎችን አካሂደዋል። ለምሳሌ ባውንደሪ ኮሚሽኑ ከ11 ስብሰባ በላይ ዋና ዋና ስብሰባዎችን አካሂደዋል። የቴክኒካል ኮሚሽኑ ብዙ ስብሰባዎችን አካሂደዋል። ውጤታማ ለምን አልሆነም ነበር? ብዙ ስራዎች ተሰርቷል፣ ግን ወደ መጨረሻ መፍትሄ መገኘት አለበት። አሁን እኛ መሬት ላይ ያለውን ስራ ሪኮርድ ማድረግ፣ መወያየት፣ ዝርዝር ስራዎቹን ሲሰራ ቆይቷል። ግን እነዚህ ስራዎች ላይ አሰባስቦ ወደ መፍትሄ መሄድ መቻል አለበት። ወደ መፍትሄ መሄድ አለብን። መፍትሄው በመሬት ላይ ለምሳሌ አንዱና ከፍተኛውን ስራ የሚሰራው የልዩ ኮሚቴው የሚባለው ነው። የልዩ ኮሚቴ ሁለቱ ሀገሮች ልዩ ኮሚቴ ጆይንት ኮሚቴ አለ። የዚህም አባላት ያሉበት የዛም የሱዳንም አባላት ያሉበት። ስለዚህ እነዚህ ሁለት ይሄ ኮሚቴ አሁን በመሬት ላይ ቴክኒካል ኮሚቴ ያጠናውን ጥናት እና በተለይ ደግሞ ሌሎች ደግሞ ግብረ ኃይሎች ተቋቁመው የተሰሩትን ስራዎች ከገመገሙ በኋላ ፕሮፖዛል ማቅረብ አለባቸው። እነዛ ፕሮፖዛሎች ቀርበው ውይይት ተካሂዶባቸው ሁለቱን ወገኖች የሚያስማማ ፕሮፖዛል መቅረብ አለበት። እንዴት ነው የምናደርገው? ይሄ መሬት እንዴት ነው መሆን ያለበት? ይሄ በየትኛው አካባቢ ነው መጠቃለል ያለበት የሚለው መነጋገር መቻል አለባቸው። ስለዚህ ይሄንን አድርጎ ከተስማ ሐሳብ የሚደርሱበትን ሐሳብ ለመንግስቶቻቸው ማቅረብ መቻል አለባቸው። ይሄ አልተደረገም። ገና ቴክኒክ ስራ ላይ ነው። ገና ኦንደግራውንድ መሬት ላይ ጥናት ሰርቬይ ተደርጎ ሬጅስተር አይደንቲፋይ ተደርጎ እሱም ላይ ገና አላለቀም። ከሱ በኋላ አናላይዝ ተደርጎ ጥናት ተደርጎበት ውይይት ተካሂዶበት የሱዳን ሐሳብ ምንድን ነው፣ የኢትዮጵያ ሐሳብ ምንድን ነው የሚለው ሁሉ ታይቶ ለአንድ ወጥ የሆነ ሁለቱን ወገኖች የሚያስማማ ስምምነት ከመጣ በኋላ ያ ስምምነት ነው ለእንትን መቅረብ ያለበት፣ ለመሪዎቹ ቀርቦ ወይም ለአገሮቹ ቀርቦ ሊፈታ የሚችል ጉዳይ በዚህ መልክ ነው። እዚህ አልደረስን። በዚህ ደረጃ ላይ ሳይደረስ ደግሞ ዱብዳው መጣ። ይህንን ማድረግ በአንድ በኩል እዚሁ ላይ ምናልባት ስላነሳው ነው፣ ይሄ በወቅቱ የፈረሙት ፊርማ ነው። ሱዳኖቹ የፈረሙት ፊርማ ነው። አሁን ሲያዩት ምናልባት ቅሬታ እንደማያዋጣቸው የተረዱ ይመስላል። ምክንያቱም ብዙ ስራ የሚጠይቀንና እነሱ በፈለጉት መልክ ተርጉመው በኢትዮጵያ ላይ ጫና ሊያደርጉ የሚችሉበት ሁኔታ የለም። የ1902 እንዳለ ቢሆን ኖሮ አደጋ ነበር ለኛ። ግን የ1902 የ1903 በዚህ ስምምነት ተሻሽሏል። ስለዚህ ከአሁን ብዙ ጊዜ ይህንን ስምምነት እነሱ አይጠቅሱት። እነሱ የ1902 ማርክ አድርጎታል፣ አገሩ መስመሩን አስምሯል። ግን ያ ስምምነት አሁን በዛ መልክ የምታካሄደው አይደለም። ብዙ ጥናቶች እና ስምምነቶች የሚያስፈልግህ ጉዳይ አለ። ከዚህ ጋር ተያይዞ ደግሞ አምባሳደር፣ የአፍሪካ ህብረት ኮሚሽን በቀኝ ግዢ ጊዜ የነበረውን ስምምነት ሀገሮች ከቀኝ ግዢ ከወጡ በኋላ እንደማይቀበሉና ተፈጻሚ እንደማይሆን ያስገድዳል። ስለዚህ እነሱ በዚህ መዳኘት አይችሉም። እነሱ የሚፈልጉት እነሱ ሁልጊዜ የሚጠሯት በዋናነት የሚጠሯት የጎየን መስመርንና የ1902 ነው። በእርግጥ በ1964 ዓመተ ምህረት የአፍሪካ ህብረት ካይሮ ላይ ስብሰባ ተደርጎ የድሮ ስምምነቶች፣ በቅኝ ግዛት ጊዜ የተደረጉ ስምምነቶች ቋሚ ናቸው፣
አሁን አገሮች ነጻ ከወጡ በኋላ እነዛን ስምምነቶች አንቀበልም ማለት አይችሉም የሚል መመሪያ አውጥቶ ይሄም ደግሞ እኮ በአፍሪካ ህብረት የኮንስቲቲቭ አክት ህገ መንግስቱም ውስጥ የተካተተ ነው። ኢንተርናሽናል ኮርትም በዚህ በተለያዩ ጉዳዮች ጊዜዎች እና በተለያዩ ጉዳዮች ላይ ውሳኔ የሰጠበት ጉዳይ ነው። ኢንተርናሽናል ኮንቬንሽኖችም አሉ። ይህን የሚመለከት የቪየና ኮንቬንሽን የ1969ኙ የቪየና ኮንቬንሽን እንደገና 1978 እነዚህ ሁሉ ይህንን ጉዳይ ፍጻሜ እንትን ደምድመውታል። የቀድሞ የቅኝ ግዛት ስምምነቶች በተለይ ከዚህ ከባውንደሪ ከድንበር ጋር በተያያዘ ቋሚነት አላቸው ምን አይነኩም የሚል ውሳኔ ወስኗል። 1902 ያንን መልክ የያዘ ነው። ግን ሱዳኖቹ ያንን ነው የሚፈልጉት። በእኛ በኩል ግን የ1972 ስምምነት በሁለታችን አገሮች በፍላጎት የተፈራረምነው ነው። ስለዚህ ይሄ ስምምነት በኋላ የመጣ ስምምነት የሁለታችን አገሮች ስምምነት ያንኛውን በተወሰነ ደረጃ ሞዲፋይ የሚያደርገው ነው። ስለዚህ በዚህ ስምምነት መሰረት እነዚህን ስራዎች ሁሉ ቁጭ ብለን ተነጋግረን ስታተስኮ እንዳለ ያለው በመሬት ላይ ያለው ሁኔታ እንዳለ ይህን ሁሉ አክብረን መቀጠል አለብን የሚል ነው የኛ አርጊው በኢትዮጵያ በኩል ያለው አርጊው። እነሱ ግን ይህን አይፈልጉትም። እነሱ የ1902 ላይ በዛ መልክ እንሄድ የሚለውን ሁሉም ነገር ተፈጽሟል፣ መሬቱ የእኛ ነው፣ ምክንያቱም ጉዌን አስምሮታል፣ 1902 ተሰምሯል፣ ወደዛ ውስጥ መግባት የለብንም ነው የሚለው። ግን ስታተስኮ አለ ብለናል። ይዞታዎቹ አይደንቲፋይድ ሆነው እንዲጠኑ ተብሏል፣ አጥንተናል። አሁን ምን ይሆን የሚለው ጥያቄ ላይ ስንመጣ የእኛ ጥያቄዎች አሉ። ምክንያቱም የያዝናቸው መሬቶች ናቸው። ህዝባችን ያለበት ቦታ ነው። ከፍተኛ ህዝብ ቁጥር ያለበትም አካባቢ ነው። ይህ አካባቢ ከዚህ አኳያ ኢትዮጵያ ጥያቄ በዚህ መንገድ ብዙ ወደ ሌላ አቅጣጫ ትወስደናለች የሚል ስጋት ያለ በመሆኑ እነሱ አሁን በ1902 እና በጉዌን መስመር ላይ ብቻ አተኩረው ክርክሩ እንዲመራ ነው የሚፈልጉት። በጣም ጥሩ አምባሳደር። ከዚህ ጋር የምነሳ አንድ ጥያቄ አለ። በተለይም ሶስቱ የኮሚሽን አባላት እርስዎ ቅድም እንደጠቀሱት የድንበር ኮሚቴ፣ ኮሚሽን፣ የቴክኒክ ኮሚቴ እንዲሁም ስፔሻል ኮሚቴ የሚባሉ ሶስቱ በጊዜ ስራቸውን ሰርቶ ጨርሶ ኖሮ ዛሬ ላይ ደርሶ እንደዚህ ሱዳንም የማይሆን እርምጃ አትወስድም ነበር ይባላል። ለዚህ አዳጋች የነበሩ ምክንያቶች ነበሩ? ኮሚቴዎቹ ስራቸውን እየሰሩ ነበር። ግን አሁን ይሄ እነዚህ ኮሚቴዎች የተቋቋሙት መቼ ነው የተቋቋሙት? በ2001 ሶስቱን ኮሚቴዎች በተለያዩ ጊዜ ስራቸው ሲሰባ ሲያደርጉ ቆይተዋል። ግን እነዚህ ኮሚቴዎች በተለያዩ መንገዶች ደግሞ የተቋረጡበት ስራቸው የተቋረጠበት ሁኔታ አለ። ሱዳን ውስጥ ባለው ችግር፣ ኢትዮጵያም ውስጥ ባለው ችግር። ግን አንድ ነገር ግልጽ አለ የሆነበት ሆነ። በዚህ ስምምነት መሰረት ኮሚቴዎቹ አማካኝነት ነው ይህ ስራ መስራት መቻል ያለበት። ኮሚቴዎቹ ስራቸውን ኮሚቴዎቹ ስራቸውን ያከናውኑ ብለን ነው እኛም የምንፈልገው እነሱ የሚፈልጉት። ለምሳሌ አንድ ጥያቄ፣ አንድ ሀሳብ ምክንያት ልስጥን። ባለፈው ዓመት ሰኔ እዚህ ሂልተን ስብሰባ አድርገን ነበር። ይህን ጉዳይ በተመለከተ የሱዳን ወገንና የኢትዮጵያ ወገን ከፍተኛ የመንግስት ባለስልጣናት ስብሰባ ከሁለት ወር በኋላ ካርቱም ላይ እንድንሰበሰብ በዚህ ጉዳይ ላይ ውይይት እንድናካሄድ ተባብለን ነበር። ካርቱም ላይ በነበረው ችግር ምክንያት ስብሰባው ለአራት ወር ለአምስት ወር ተራዘመ። ስለዚህ ይሄ እንዲህ አይነት ሁኔታዎች ናቸው ችግሩን እየተራዘመ ኢትዮጵያ ውስጥ በነበረው የለውጥ ምክንያት፣ የደርግ ምክንያት፣ አሁንም ባለፈው ከአፄ ኃይለ ሥላሴ ደግሞ እንደዚህ ክቡ ከዛም በኋላ ይህም እንዲህ አይነት ምክንያቶች ጉዳዩ ሊጓተት ችሏል። ግን አሁንም ቢሆን ኮሚቴዎቹ አማካኝነት ነው ይሄ ችግር መፈታት ያለበት። አለበለዚያ መፍትሄ እንዴት ታገኛለህ? ባውንደሪ ኮሚሽን ሳይኖር እንዴት አድርጎ ይሄ ድንበር መስማማት ይመጣል? ቴክኒክ ኮሚቴ እንዴት አድርጎ ነው መስመርን መዘርጋት የምንችለው? ስፔሻል ኮሚቴው ይሄንን መፍትሄ ሳያገኝለት ሌላ እኮ አካል ሊሰጥ አይችልም። ይሄን ጉዳይ የስፔሻል ኮሚቴው ይሄ ልዩ ኮሚቴው አጥንቶ ይሄንን ጉዳይ መፍትሄ መስጠት ይሄ ነው
ሁለቱ ሀገሮች ተስማሙበት የሚል ስምምነት ለመንግስታቱ ማቅረብ አለበት። እነዚህ ካልተደረጉ እንዴት አድርጎ ነው ስምምነት የሚደረሰው? ስለዚህ ይሄንን ምክንያት ይሄን ወደዚህ መሄዱን እንትን በማለት በኢትዮጵያ ውስጥ ከመሄድ ይልቅ ይችን አጋጣሚ አሁን በኢትዮጵያ ውስጥ የተፈጠረውን ሁኔታ ከግምት በመውሰድ የኢትዮጵያ መከላከያ ኃይል ወደ ሰሜን በተንቀሳቀሰበት ጊዜ ይሄን አካባቢ በቁጥጥራቸው ስር ለማድረግ ጥረት ያደረጉ ጥሩ ወደዛ ለማጣለውት ነው አምባሳደር። እንደውም የኢትዮጵያና የሱዳን በዚህ በምስራቅ አፍሪካ ያላቸው ዲፕሎማሲያዊ ግንኙነት በጣም የዳበረ ሁለቱም ሀገራት ትልልቅ ሀገራት ከመሆናቸው የተነሳ የህዝብ ለህዝብ ግንኙነትም ጠንካራ የነበረ ነው ይባላል። በዚህን ጊዜ በተለይም ኢትዮጵያ የህግ የበላይነትን ለማስከበር በመጥረበት ጊዜ እንደዚህ አይነት ርምጃ መውሰድ የሁለቱን ሀገራት ግንኙነት ላይ የሚያመጣው ተጽዕኖ ምን ይሆን? እኔ በጣም የሚያሳዝን ነው። ከሱዳን ኢትዮጵያ ይሄን አጥብቅ ችግሮቹን መፍታት እንችላለን። የተቀመጡ ህጎች አሉ፣ መመሪያዎች አሉ፣ የተስማማን በየጊዜው ያወጣናቸው ደንቦች አሉ፣ መዋቅሮች ዘርግተናል። እነዚህን ችግሮች ፈተን የሁለቱን ህዝቦች ግንኙነት የበለጠ ማጠናከር የምንችልበት ሁኔታ ነበረ። በተለይ ደግሞ በአካባቢው የሚኖረው ህዝብ የበለጠ ተጠቃሚ፣ በጋራ ተጠቃሚ እንዲሆን ማድረግ የሚቻልበት ነበር። ይሄ ነው ይሄ የህዝቦች ፍላጎት ነው በመሰረቱ። ይሄ ፍላጎት ግን በአጋጣሚ ሆኖ አንዳንድ ጊዜ አገራቸው ውስጥ ሱዳኖቹ በተፈጠረው ምክንያት የህዝብን ስሜት በማነሳሳት አላስፈላጊ የሆነ ድጋፍ ለማግኘት በማሰብ ነው ይሄ አሁን እርምጃ ተወሰደ ብለን የምንገምተው እንጂ ሊጠቅመው የሚችል ለሱዳንም ለኢትዮጵያም ህዝብ በተለይ ደግሞ ለአካባቢው ህዝብ ሊጠቅም የሚችለው ሁለቱ አገሮች ቀደም ሲል እንደነበረው ተቀራርበን በሰላም ምክንያቱም እኛ ይሄ ህዝብ ጦርነት አያስፈልገውም፣ ግጭት አያስፈልገውም። ህዝቡ እዛ ያለው ህዝብ እንደውም ሌላውም በሌላው እንደውም በአካባቢውም ያለው ሰላም ያስፈልገዋል። ወደ ኋላ የቀረ አካባቢ ነው ይሄ አካባቢ፣ በድህነት ውስጥ ያለ አካባቢ ነው አካባቢው በጠቅላላ የአፍሪካ ቀንድ። ወደዚህ አቅጣጫ ልንወስደው አይገባም ነበር። አሁን ግን የግል ፍላጎትህን ምናልባት የወታደራዊ ኃይል የሱዳን ወታደራዊ ኃይል ድጋፍን ለማሰባሰብ ብሎ የወሰደው በሱዳን ላይ ከፍተኛ ችግርም ሊያመጣ የሚችልና ብዙ ዕዳም ሊያስከፍላቸው የሚችል ጉዳይ ነው። የሱዳን ወታደራዊ ኃይል አሁን ቦታውን ተቆጣጥሮ ያለው የአካባቢው ህዝብ ይህን ቦታ መጠበቅ አለበት፣ ልጆቻችሁ እንዲጠብቁት አድርጉ ብሎ ለወታደራዊ ምልመላ ራሱ ቅስቀሳ እያደረገ ነው። ስለዚህ ቦታውም ተይዟል። እዛ አካባቢ ያሉት መሬት ላይ ነዋሪ የነበሩ ሰዎችም ከዛ ተፈናቅሏል። በኢትዮጵያ በምን ምክንያት ትግስትን መረጠች? እኛ በኢትዮጵያ በኩል ምናየው የሱዳንን ህዝብ ነው። የሱዳን ህዝብና የኢትዮጵያ ህዝብ ወንድማማቾች ናቸው። እነዚህ የወታደራዊ መንግስት የሚያደርሳቸው ጥፋቶች በኢትዮጵያ በኩል ሰላማዊ በሆነ መንገድ መፈታት አለበት የሚል እምነት አለን። ሁላችንም ያለን አስተሳ ይሄ ነው። ይህንን እድል መስጠቱ ጠቃሚ ነው፣ አስፈላጊም ነው። በመሆኑም በተለይ በጀርባ ይህንን ነገር ደግሞ የሚቆሰቁሱ ሀገሮች እንዳሉ ሁላችንም ግልጽ ነው። ስለዚህ በተቻለ መጠን ይህንን ማስጨረሱ ማስገንዘቡ ጦርነት ለሱዳንም ለኢትዮጵያም እንደማይጠቅም ማሳየቱ ከዚህ አኳያ የመጣ ይመስለኛል። እንደተባለው በተለያዩ መረጃዎች እንደምንሰማው የተወሰኑ ኪሎ ሜትሮች በዛም በዛም በዛኛው በኩል የከቡበት ሁኔታ አለ። እኔ ይሄ ለኢትዮጵያ እግጥ በሱዳን በተለይ አመራር ላይ እምነት እንዳይኖረን ያደርገናል። ከሱዳን ህዝብ ጋር ግን ያለን ልዩነት ነው የበለጠ የሚያሻክር አይሆንም። እኛ እንዲህ አይነት እርምጃ ልንወስድ አሁን ባለበት ሁኔታ አስፈላጊ አይመስልም። ስለዚህ ጊዜና እድል መስጠቱ ጠቃሚ እንደሆነ ምናልባት የኢትዮጵያ መንግስትም ከዚህ በመነሳት ይሆናል ጊዜው ጉዳዩን በህግ ማዕቀፍ ማየቱ ማስጨረሱ። ምክንያቱም
አሁን ይሄንን ተግባር በመፈጸማቸው ሱዳኖች እኮ ከፍተኛ ችግር ውስጥ ገብተዋል። ያንም ዓለም አቀፍ ሕግ እኮ ተሰዋል። በተባበሩት መንግስታት ሕግ መሰረት እኮ አንድ አገር ጉዳዩን በኃይል ለማስፈጸም እኮ የማይችልበት ሁኔታ ነው አሁን እነሱ እየገቡ ያሉት። ሕግን ተሰዋል እኮ ዓለም አቀፍ ካለም እኮ ሕጋዊ ብዙ መንገዶች አሉ። እነዛን አማራጮች እንደመጠቀም በእንደዚህ አይነት ምጃ ሲገቡ እኮ ከፍተኛ ኦሬዲ አደጋ ውስጥ እየገቡ ያሉበት ሁኔታ ነው። ሕግን እኮ እየጣሱ ያሉበት ሁኔታ ነው። አምባሳደራውን ሱዳን ከያዘችው መሬት አንድ ኢንች አለቅም ይያለች ነው። ኢትዮጵያ ደግሞ ሱዳን ቀድሞ ወደ ነበረችበት ተመልሳ ከዛ በኋላ ነው ወደ ድርድርና ውይይት መምጣት ያለብን ብላለች። ስለዚህ በዚህ መካከል ችግሩን ለመፍታት እስከ የትስ መሄድ ይችላል? በእኛ አሁን ባለው በኢትዮጵያ በኩል ስታተስ ኮ ምን ነው መከበር ያለበት በመሬት ላይ ያለው ሁኔታ መከበር አለበት የሚል ስምምነት አድርገናል። ሱዳንም አርጋለች ሁለታችንም የፈረምነው ነው። በዚህ ስምምነት መሰረት ማክበር አለ ስምምነቱን ማክበር ሱዳን አለባት። ስምምነቱን ስለጣሰች ውይይት መካሄደው ያ ስምምነት ሙሉ በሙሉ በሱዳን በኩል መከበሩ ሲረጋገጥ ነው። ስለዚህ ሱዳን ይሄን ከገባችበት የኢትዮጵያ አካባቢ መውጣት መቻል አለባት። አለበለዚያ ለሱዳን ኮንሲኩዌንሱ ምናልባት ከፍተኛ አደገኛ ሊሆን ይችላል። ምክንያቱም ኢትዮጵያ ራሷን የመከላከል እርምጃ ዓለም አቀፋዊ መብቷ ነው እንዲህ አይነት እርምጃዎችን የመውሰድ። ግን ማስጨረሱ ግን ተገቢ ነው። ችግሩን ለመፍታት በተለይም የቀጠናዊ ድርጅቶች እንዲሁም አህጉራዊ ድርጅቶች ምን አይነት ሚና መጫወት ይችላሉ? በመሰረቱ ይሄ ጉዳይ ባይላተራል ነው በሁለቱ አገሮች መካከል የተቀመጠ መፍትሄ ነው ያለው። በዚህ በእንትኑ ብቻ አሁንም ቢሆን በኤክስቼንጅ ኦፍ ኖት ማስተዋሻ ልውውጥ ውስጥ እንዴት እንደምንፈታው አስቀምጠናል። ኮሚቴ አቋቁመን ባይላተራል የሆነ ሁለቱ ኮሚቴዎች የሁለቱ አገሮች ኤክስፐርቶች በዚህ በስፔሻል ኮሚቴው አማካኝነት ተቀምጠው ችግሩን አይተው መፍታት መቻል አለባቸው። እና በዚህ መሰረት የተቀመጠ ስለሆነ ሱዳንም ኢትዮጵያም ለዚህ ለማስተዋሻ ለውጡ ተገዥ መሆን መቻል አለባቸው። በዛ መሰረት ሊፈታ የሚችል ነው ነው። ስለዚህ እንደነ ኤጋድ እንደነ አፍሪካ ህብረት በዚህ ጉዳይ ላይ መግባት ተገቢ አይሆንም ይላሉ? የኔ ምን በኔ የነዚህ ተቋማት የሚኖራቸው ሚና ሁለቱ ሀገሮች በደንባቸው በህጋቸው መሰረት አክብረው ህጋቸውን አክብረው መመሪያቸውን አክብረው ውይይታቸውን ቀጥለው ሱዳን ከጣሰችው ከአካባቢው ጦሯን አውጥታ ውይይቱ እንዲካሄድ ነው። ይህን ነው ሊያድርጉ የሚችሉት እንጂ ውይይቱ መፍትሄው ዘዴው በዚሁ በእንትኑ የተቀመጠ ነው። በጣም ጥሩ። አምባሳደር እርስዎም እንደሚያውቁት በዓለም ፖለቲክስም እንደሚታወቀው በዚህ በምስራቅ አፍሪካ አካባቢ ያሉት ሀገራት ጠንካራ ግንኙነትና ሰላማዊ ትስስር ካሌላቸው ችግሮቹ የከፋ ይሆናሉ ይባላል። በዚህ ላይ ደግሞ የሱዳንና የኢትዮጵያ በድንበር ዙሪያ ያለ መግባባት ጭር ላይ እሳት እንደ መጨመር ይሆናል ይባላል። ስለዚህ ችግሩ ተባብሶ ለሁለቱም ሀገራት ለቀጠናው አስቸጋሪ እንዳይሆን ምን መደረግ አለበት? ይሄ ነው አሁንም ቢሆን ጥሩ ጥያቄ ነው። መፍትሄው በተስማማ ነው ስምምነት መሰረት እንሂድ ነው። ከትም እንዲህ አይነት የድንበር ስምምነት በአንድ ወገን ብቻ በሌላው ላይ የምትጭነው ጉዳይ አይደለም። ድንበር ስምምነት በተጋሪዎች ድንበሩን በሚጋሩት አገሮች መካከል የሚደረግ ስምምነት ነው። ሁለታችንም በአንድ ግን መመሪያችን ግን አንድ መሆን አለበት። መመሪያችን የፈረምነው ስምምነት ነው። በዛ ስምምነት መሰረት ተቀራርበን መስራት መቻል አለብን። ሁለታችንም ይህንን ስምምነት ማክበር መቻል አለብን። አለበለዚያ ግን ውጤቱ ለአካባቢው መጥፎም ነው፣ ለሁለቱ ህዝቦችም መጥፎ ነው፣ ለሁለቱ ሀገሮችም አደጋ ነው። በተለይ ደግሞ በአካባቢው ለሚኖሩ ህዝቦች ደግሞ የበለጠ ችግር ነው። ስለዚህ በኢትዮጵያ በኩል በመደጋገምም እየቀረበ ያለው ምንድን ነው? ሱዳን ተጠያቂ የሆነች ነው በዚህ ስራዋ። ከአሁን በፊት ድንበሩን በጣሰችበት ጊዜ ብዙ ኢትዮጵያውያኖችን
ጉዳት ደርሶባቸዋል። ንብረታቸው ወድሟል። ርሻ መሳሪያቸው ተዘርፏል። ከተሰደዋል ከዛ አካባቢ። እነዚህ ሰዎች ካሳ ማግኘት መብት አላቸው። አላግባብ ነው። ምክንያቱም ህጉን በመጣሱ ነው እንዲህ አይነት ወንጀል ሱዳን የፈጸመችውና የነዚህም ሰዎች ጥያቄ ተግምት መገባት ያለበት ጥያቄ ነው። መፍትሄ ሊያገኙ የሚችሉበት ሁኔታ ነው። አሁንም ወደ ኋላ አፈግፍጎ ውይይቱ መቀጠል መቻል አለበት። ኢንተርናሽናል ኮሚኒቲውም በሱዳን ላይ ጫና ማድረግ ያለበት በዚህ ላይ ነው። በስምምነቱ መሰረት ችግሩን እንድንፈታ ግፊት ማድረግ ነው በሱዳን ላይ። ሱዳን ህጉን ማክበር አለባት፣ ደንቡን ማክበር አለባት። አሁን የኢትዮጵያና የሱዳን ያለመግባባት ትርፍ የሚሆንላቸው አካላት ካሉ እርሶም ቀደም ጠቅሰውታል። በዚህ ዙሪያ ገብቶ ችግር በመፍጠር ችግሮችን በማባባስ አትራፊ ከመሆን እንዲቆጠቡ የምታስተላልፉት መልእክት ነው ይሆን? እኔ በተለይ ለኢትዮጵያ ህዝብ ያው በርግጥ በተዘዋሪም ደግሞ ለዓለም ህዝብ እኛ ጥንካሬያችንን መጠበቅ አለብን። ኢትዮጵያ ኢኮኖሚካሊ በኢኮኖሚውም በሁሉም ዘርፍ ጠንካራ ሀገር መሆን መቻል አለባት። ራሳችንን መጠበቅ የምንችለው ውስጣችን ያለውን ልዩነት በሰላማዊ መንገድ ስንፈታ ነው። ሁላችንም ተጎጂ ነን እዚህ ሀገር ላይ ተባብረን ካልሰራን። ስለዚህ በጋራ ሆነን ተጠናክረን በምንሰራበት ጊዜ ሌሎች ሶስተኛ ምን እንጠቀማለን የሚሉ ሀገሮች እጃቸውን ጣልቃ ያስገቡ። ስለዚህ ጥንካሬያችን ነው ለኛ ዋስትናችን። ስለዚህ እኛ መብታችንን ማሳወቅ መብታችን ይሄ ነው፣ ይሄንን ማድረግ አለብን ብለን ራሳችንን ማስገንዘብ መቻል አለብን። ሌላው ይሄንን አይቶ ሊገነዘብ ይችላል። ስለዚህ የአንድነታችን መፍትሄ ወሳኝነት መፍትሄ ነው ብየ ነው ገምተው። ወደ መጨረሻ አካባቢ አምባሳደር፣ የሁለቱ የመሪዎች የሁለቱ ሀገራት መሪዎች ወይም ደግሞ በተለያዩ ደረጃ ያሉ አመራሮች በዚህ ዙሪያ የመወያየት የመነጋገርና ችግሩን በሰላማዊ የመፍታት ስራ ተጠናክሮ እንዲቀጥል ለነሱስ የምታስተላልፉት መልእክት ካለ? በመሰረቱ ይሄን ጉዳይ መሪዎቹ ከፍተኛ ኃላፊነት አለባቸው። መሪ በህዝቡ ማጠጥ ኃላፊነት አለበት። የየራሱ ህዝብ አለ፣ በእርግጥ ኃላፊነት አለበት። በሌላ በኩል ደግሞ የክልሉም ለቀጠናውም ደግሞ ሁሉም ኃላፊነት አለባቸው። ከዚህ አኳያ ችግሮችን በሰላማዊ መንገድ የመፍታት ችግሮችን በመቀራረብ የመፍታት በሁለቱ አገሮች ተስማምተው ወይም ደግሞ ተግባብተው ያወጡትን መመሪያ ማክበር፣ ይህንን በመከተል ችግሮቻቸውን በሰላማዊ መንገድ መፍታት መሞከር አለባቸው። ከኢትዮጵያ አኳያ በተለይ ከሱዳንና ከኢትዮጵያ ካለው አኳያ መናገር የምንችለው መመሪያ አለን፣ ህግ አለን፣ ኮሚቴዎች አሉ፣ መዋቅሮችን ዘርግተናል። ስታተስ ኮ እናክብር ብለናል። በመሬት ላይ ያለው ሁኔታ ይከበር ብለናል። ሰዎች መፈናቀል የለባቸውም ብለናል። እንዳሉ ይቀመጡ እዛ መፍትሄ እስከተገኘ መጨረሻ መፍትሄ እስከተገኘ ድረስ ያንን መፍትሄ ለማምጣት በሰላማዊ መንገድ በህግ በመዋቅሮቻችን አማካኝነት መፍታት አለብን ብለን ተስማምተናል። ስለዚህ እነዚህ ይህንን ማድረግ ለቀጠናው ሰላም አስተዋጽኦ ማድረግ ነው። የመሪዎችም ኃላፊነት ይሄ ነው። በህግ መመራት፣ በስርዓት መመራት፣ አንዱ የሌላውን ህግን በመጣስ ጉዳት እንዳያደርስ ማድረግ። ስለዚህ የ1972ን ቻርተር ወይም ኤክስቼንጅ ኦፍ ኖት ሁለቱ አገሮች ኢትዮጵያ በኩል ታከብራለች፣ ሱዳን ማክበር መቻል አለባት። በመሆኑ በዚህ ስምምነት መሰረት ከዚህ በፊት የሰራቻቸውን አሁን በቅርቡ የሰራቻቸውን ስህተቶች ማረም መቻል አለባት። ውይይት የሚካሄደው ከዚህ በኋላ ነው። መውጣታቸው ከተረጋገጠ በኋላ ነው አሁን ውይይት ስለ ባውንደሪው ጉዳይ የምንነጋገረው። መብት በተጣሰበት ሁኔታ፣ ስታተስኮ በተጣሰበት ሁኔታ፣ የተስማማነው ሁሉ በተጣሰበት ሁኔታ ኔጎሽሽን አይከል ስምምነት ሊካሄድ አስቸጋሪ ነው የሚሆነው። ስለዚህ ኮንዲሽኑ የሚሆነው ይህንን ማክበር መቻል አለባት ሱዳን በኩል። ያ ኮንዲሽን ካልተፈጠረስ፣ ሱዳን ካልወጣችስ ምን ይደረጋል? ኢትዮጵያ ራሷን የመከላከል መብት አላት።
ሁኔታውን ለመመለስ ህጉ የሚፈቅድላትን ዓለም አቀፍ ህግ የሚፈቅድላትን ራስን የመከላከል እርምጃ የምትወስድበትን መንገድ ክፍት ያድርገዋል ማለት ነው። ይሄ የተባበሩት መንግስታት ህግ ነው። ይሄ ኢንተርናሽናል ህግ ነው። በዚህ በግልጽ የተቀመጠበት ሁኔታ ነው ያለው። ስለዚህ ከዛ መድረስ የለብንም። ሱዳኖቹ መማር መቻል አለባቸው። ከዚህ የሱዳን አመራር ትልቅ ስህተት ነው እየፈጸመ ያለው። በእርግጥም በአሁን በእነሱ በኩልም በከፍተኛ በኩል ስጋት እንዳለ፣ በተለይ ይሄ ህግን መጣሳቸው እንዴት ሪቨርስ እንደሚያደርጉት ሊረዱ ይገባል፣ ሊገነዘቡት ይገባል። ምክንያቱም ዓለም አቀፍ ህግን በዓለም አቀፍ ህግ መሰረት አንድ ሀገር አንድ ፍላጎቱን በኃይል ለማሳካት እንደማይችል ይከለክላል። ይሄ ዩዞ በስልጣን በአንድ ባለው ስልጣን የአንድ ያለውን ፍላጎት በኃይል ለማስፈጸም ይሄ በዓለም አቀፍ እየተከለከለ ያንን ፈጽማለች ሱዳን። አምባሳደር ኢብራሂም እድሪስ የኢትዮ ሱዳን የድንበር ኮሚሽን አባል እንዲሁም ደግሞ በድንበርና ድንበር ተሻጋሪ ሐብቶች በውጭ ጉዳይ ሚኒስቴር የሚኒስትሩ አማካሪ፣ ስለ ኢትዮጵያና የሱዳን የድንበር ውዝግብ ጋር ተያይዞ ሰፊ ማብራሪያ ስለሰጡን በጣም አመሰግናለሁ። እኔም አመሰግናለሁ። እድሜ ይስጥልን። ተመልካቾቻችን፣ የዛሬው ፕሮግራማችን በዛሬው ዕለት የኢትዮጵያና የሱዳን የድንበር ውዝግብን አስመልክቶ ቆይታ ያደረግነው በዚህ ያበቃል። ከፕሮግራሙ ጋር ቆይታ ያደረግኩት ኡጋሳ ፋነኝ። ጤና ይስጥልን።